ሶደሬት ዩ 9 ወር ሙልቶኝ ያ ምጥ በጣም አስቸገረኝ። በ7 ቀን የወለድኩ ሴት ነው። ጻያም ቆት ወዲያ ፍቷ ተቀየረ። ዶና ላው ኮንቲማቲ መሰለ ማቃሰት ጀመረች። ከዛ ለካሷ እየደከመች ነበርን ያላቅም። ግን አስተኝቻት ለካኒ አላቅም። ያኔ ይደክማት በቃ ይሞተች ነበርኒ አድጋለች በመለው ሰዓት እዚህ ከዛ 11 ሰዓት ላይ ሞተች። እያየኋት እንደዚህ አቅፏት ለከንደዚህ ያየኋት እያየች ደገፈ በላ ጸጣልች እንቅልፍ ነው ስላቸው ተኝታ ነው ብለው ስደው አልጋኔ ዝርግት ግታርገው አለበሷት። ቤት ማስተካከል ሲጀምሩ ሞታልሽ ማለት ነው የጮኩ እነሱም ማልቀስ ጀመሩ። እጅ ተቀበረች። አስታራቂ እንግዲህ ያገባውት ሰው ራሱን እያወቀ እኔንም ልጄንም ገድሎናል በዚህ የተነሳ ችግር ውስጥ ገብቻለሁ የምትለን ባለ ታሪካችን ሃና ደግሞ እዚህ ስቱዲዮ ተገኝታለች። ምንድነው የተፈጠረው? ምንድነው የሆነችው? ምንድነው ዋጋ ያስከፈላት? እጅግ በጣም አስተማሪ ለብዙዎቻችን ትምህርት ሊሆን የሚችል ታሪክ ነው። እዚህ ስቱዲዮ ቀርባ ልትነግረን የመጣችው በቀጥታ ወደ እሷ እናልፋለን። ሃና እንዴት ነሽ? ሰላም ነው። እንኳን ደህና መጣሽ። እንኳን ደህና ቆየሽ። እስኪ ያንቺን ታሪክ ደግሞ እናዳምጥ። ምንድነው የሆነው? እስኪ ንገሪን ከመጀመሪያው ጀምሮ። ቤተሰብ ጋር ዘመድ ጋር አድገትሽ? አዎ፣ መጀመሪያ አባት እንደሞተ አክሲደንት ወሰደች እና የሟለ ህጻናት ተማሪ ነበርኩኝ መጀመሪያ ነው አባቴ ከመሞቱ በፊት ነው። እሷ ካመጣች በኋላ ግን የቄስ ትምህርት ቤት ያስገባችኝ። የቄስ ትምህርት ቤት ደግሞ በጣም እኔ ስለማላውቀው ከዛ በፊትም ስለማላውቀው ልምዱም ስለሌለኝ አዋራ ነው። በጣም ነው ድንጋይ ላይ ነው የሚቀመጡት ልጆቹ። አለማርም ውጭ ላይ ሰኞ ማክሰኞ ረጅም ሰዓት ጫወታለሁ ሲለቀቁ ይሄዳለሁ እና ወላጅ አምጪ ይላሉ። ወላጅ ብዙ ጊዜ አልሄድም አላመጣም ስለመፈራ ተገርፈኛል ትይ ስለምፈራ ወላጅ አላመጣም እና የሆነ ጊዜ ብዙ ጊዜ አለመግባቴን ትስትል ስትሰማ ራሷ መጠየቅ ጀመረች። እኔ ለቤት ውስጥ ደግሞ ልጇ ነበረች የእሷ ልጅ አሁን ሞታለች በኤችአይቪ እና በጣም አላስገባም ካሁን በኋላ ካላመጣች ሲሉ ቄሱ ተናገርኩኝ። ከተናገርኩ በኋላ መጣች። እኔ እየከፈልኩ ለብር ነው መከፍለው ወር እኔ እየከፈልኩ ማትማሪ ከሆነማ ብላ በ10 ብር ለጓደኛ አሳልፋ ሰጠች። ደሞዙን አላቅ እሷ ልጅ የምትቀበለው ግን ልጅቷ የወሰደችን ሴትዮ ጥሩ ነበረች። ውሃ ስትወስድ አየኋት። የስንት ዓመት ልጅ ነበር ሻሚ? 10 ዓመት ይሆናል እና ውሃ ስትወስድ አየኋት ብለው ሲነግሯት የምን ውሃን ያመጣሽ ብላ ወጣጣችኝ። ነገርኳት ፈርቼን እንዲያደረግኩ አልኳት። በዛ የተነሳ ተጣላን። ጠፋሁኝ ልብሴን እንኳን አለ ሃይስኩል ጠፍቼ ዝም ብዬ ሲሄድ አንድ መሸ በጣም መሸ እና እራት ለባላቸው የሚያደርሱ የዘበኛ ሚስት ነገር ናቸው ትልቅ ሴትዮ ወዴት ነው የምትሄጂው ሚጤ ብለው አስቆሙ። እንገለጃ ለሞ ስለነበረ እንደዚህ እንደዚህ ነው ከቤት ጣቼ ነው ስላቸው እሺ በቃ ነኝ እኔ ጋር ታድራለሽ እንጂ ይበላሻል ሰውት ማለኩ በሰዓት ብለው ይዘውኝ ሄዱ። እሳቸው ጋር አደርኩ። ልጆቻቸው በጣም ወደዱኝ። አቲ ደሞ የኛ ጋር ተደግ እናሉ አይ ሜድ አለባት እኔስ ብሆን የኔ ቤተሰብ ቢሆንስ እንደዛ አደርጋለሁ ወይ ይሰዱኛል ይወቅሱኛል ሌላ ቀን ይጋብ ትገኛሉና እኔ ማድርስ አለብኛሉ ራስ ሄዳለሁ አልኩኝ። ያው ትራንስፖርት ሰጡኝና ተመልሼ ሄድኩኝ። አክስቴ ጋር ገባሁ። ከዛ እንደዛ ከሆነ በኋላ ከስንት ጊዜ በኋላ ተመልሼ ከዛው ይሰው ሰውጥ መግቢያ ስለሌለኝ ግድ እሷ ጋር ነው የሚሄደው። በኋላ ብር በጣም ጭቃ ገና ሁን የተመረገ ቤት የሚያንጠበጥብ ቤት ውስጥ ወስዳ የማናቀው ሰፈር አስገባችን። እዛ እሱ የቀን ስራ እየሰራለኛ ዳቦ ይገዛልናል። በዚህ ውስጥ እያለ እናቴ መጣች። ሁሉን ነገር እንትን ብላ ዘው ይገባች። እናቴም ያንን ስራ
እንደገና ማሙምት መስራት ጀመር ቻልቻለችበትም ምንም ማመጣጠንም በትክክል መሸጥ ስለማትችል ኪሳራ ሆነ። ከዛ ተመድሶ ደግሞ ሊም እንደገና ወደ ሰው ይገባው ማለት ነው። እና ዲም ተስተማኛ ቻልች እና ለመበርታት ነክሪ ከባድ ነው ገባኛል ግን እንደምንም ለመበርታት ሞክሪና ያለው ነገር ንገሪ ከዛ ያው መንከራተት ሆነ። ከዛ 13 አመት ያካወሪ እናቴ ወደ ሀገሯ መግባት ልትገባ እናቴ አገር ዘመድ አገኘችና ሀገሯ መግባት አለብሽ ምናምን አሏት። ሀገሯ ይዛን ሄደች ነው አግቢ እንዳትልሽ ይዛሽ ሂዳ ምናምን አሉ ጎረቤቶች። እናቴ አግቢ ትኛለሽ እንዴ ስላት አለልሽ አለች። ያው ይዛ ከሄድሽ ማትደርሻለች ታስተምረሻም እኮ ነግ በልጅነት ነው የሚያገቡት ሲሉኝ እንዳትድሪኝ እንኳን አልደርሽም አለች። ሄድን ግን ከሄድን በኋላ ትንሽ ቀን ነው እዛ የየየ እኔ እየሰራሁኝ እያለ እናቴ ትንሽ ከቆየች በኋላ ቁጭ ብዬም እሰራለሁ የግድ ራሴ መቻል አለብኝ ብላ ከጎኔ ቆርቆሮ በቆርቆሮ ነገር ሰርቶ መጠጥ ቤት ቢራ ምናምን የሚጠማኝ በቃ መጠጥ ያለበት ቤት ተጀመረ። ከዛ በኋላ በጣም ነገሮች እኔ ላይ የከበዱ መጡ። በቃ የሚመጡት ሰዎች ሽማግሌ ይልካሉ እኔ በቃ እዛ ቤት ይመጣሉ ያጣሉ። ከዛ በኋላ እናቴ አክስቴ ጋር ሽማግሌ ልካሉ አያቴ ጋር ሽማግሌ በሌላ በኩል ይገባል በዚህ በኩል እናቴ ጋር ይመጣል። የሚመጡት ሰዎች በእነሱ እይታ ሙሉ ናቸው ማለት ይህን ያለ ግራም እናረጋለን እንደዚህ እናኖራለን እናስተምራለን። አስተምሮ ያስጨርሳሉ አግብተው ነው ብዙ ጊዜ የሚያስተምሩት እዛ አካባቢ እና ነው የሚሉት ይህን ከሆነ ማግባት አለብሽ አሉ። እድሜ ገና ነው እኔ ደግሞ ማግባት አልፈልግም ጭራሽ መማር ነው ያለብኝ አልኩኝ። እነሱ ማግባት አለብሽ እዛም ሲሄድ ይሄን የሚመክሩኝ እዚህ ማህቴ ጋም ስመጣ አክስቴ ጋም ሲሄድ ይሄ ነው። ከዛ ሁሉንም አልቀበልም ስለ ሁሉም ፊት ነሱኝ ዛፍ ስር ሂጅ ቁጭ ብዬ ነበረ ሁሉም ስለማያስጠጉኝ እና ሲመሽ እመጣለሁ ምሳም አልበለም ጎረምሳ ይሉኛል ሳለቅስ ብዬ ነው የምገባው። አልገባም በዚህ ዕድሜ አላገባም አልኩኝ። እና በዛ መሀል አንድ ባሏን ልጠይቅ የመጣች ለረፍት የመጣች ሴት ነበረች ከሌላ ቦታ። ባሏ እዛው አካባቢ መንግስት ሰራተኛ ነው። እዛ ለብቻዋ ጠርቼ ነገርኳት ያለውን ነገር እንዲህ ያሉኝ ነው። ግን የምሄድበት የለም አንድ ሰው እንኳን የሚያስጠጋኝ የለም ይህና ሰው ካልተቀበልኩኝ አልኳትና ከዛ እሷ እኔ ሊሄድና እመቻችልሻለሁ ጠፍተሽ ትመጫለሽ አለችኝ። እሺ አልኳት ስልኳን ሰጣኝ። ሄደች እዛ እኔ ተደዋወልንና እኔ ስትለኝ 20 ብር ሰርቄ ጠፋሁ። እሷ ጋ ሄድኩኝ በወቅቱ እሱ ሊያደርሳት አብሯት ሄዶ ነበር ባሏ ቤት ነበረ እርሷት ለመመለስ። እዛ ገባሁ የተወሰነ ቀን ከተንከባከበችኝ በኋላ የተቀየረች መጣች ስራ አስገቢኝ አልኳት። ስራ አስገባችኝ ሴትዮዋ ጥሩ ናት። እዛ ቤት እንደገባሁ ግን ታመምኩ በጣም እና በቃ ስታየኝ ምድር ነገር አይደለሁም እና ሂጂ ሀገርሽ ሚድ አለብሽ ቤተሰብ ጋር ሚድ አለብሽ አለችኝ። ቤተሰብ ጋር እንዲሄድ ረዳች ሴትዮዋ። ትንስች ሄድኩኝ። ሲሄድ ማቴ መጠጡና ያንን ስራ አቁማ የመንግስት ስራ ገብታለች እህቴ ብቻ ናት ያለችው አብራት። እና ወዲያው እንደዛ እንደገና ቀጠለ ያ አግቢ ከዳንኩኝ በኋላ አሳከመኝ ከዳንኩኝ በኋላ ቀጠለ ይሄ አግቢ አታግቢ የሚባለው ነገር። በዛ እንደውም ጭራሽ ከቤት ውስጥ ያለው ነገር ሲያስጠላኝ ሰፈር ውስጥ ካሉ ልጆች ዱርዬ ከሚባሉት ልጆች ጋር ገጠም ከእነሱ ጋር ውላለሁ ከእነሱ ጋር እንትን ያምሽቼ ይገባሉ። እናቴም ስለሌለች በቃ ከእህቴ ናት አትቆጣጠረኝም እሷ እኔን መቆጣጠር አትችልም ማንንም አልሰማም እንደዛ እያልኩኝ እያለ ቤት ከዛ ሰፈር አንስታ ሌላ ሰፈር
ቀየር ሌላ ሰፈር ወሰደችኝ። ከዛ ተመርተን እንደምንም ጀመርኩኝ እኔ ጥቅጥቅ ዘይ ተማርኩኝ። ያለ ስድስተኛ ክፍል ከመድረሴ በፊት በዛ ውስጥ ላገባት የሚል በጣም ብዙ እነዚህ ለስራ ተመድበው የሚመጡ መሀንዲሶች፣ የመንገድ ሰራተኞች ምናምን አሉ። እነሱ ላገባት ሽማግሌ ይመጣል፣ እኔ አላገባም እላለሁ። ሁሉ ጊዜ ከእናቴ ጋር ጸብ ነው እና የሆነ ጊዜ በጣም አንዱ አስቸገረ በጣም እና እናቴ እሱን ማግባት አለብሽ አለች። ይህን ያህል ግራም ወርቅ ላርግላት 12,000 ብር ለወርቅ አውጥቻለሁ። ወርቅ ይዞ መጣ። ወርቁን እኔ በተንኩ። ወርቁ ስበትን እናቴ ብዙ ነገር ተናገረች። አንቺ ወርቅ ላይንሽ ካሁን በኋላ አታይም፣ አንቺ ሊስትሮ ነው የምታገቢው ምናምን ስንዋተዋን ክሯን በጠሰች፣ ረገመችኝ። አላገባም በወርቅ ነው ወይ እኔን የሚገዛኝ? እኔ እቃ አይደለሁም፣ ስፈልግ ነው ማገባው፣ እኔ መማር ነው ፈልገው አልኩኝ። ማግባት አለብሽ፣ አላገባም። ከዛ በቃ ቤት ውስጥ አሁንም ያው ትርምስ እንደዛው ቀጠለ። ከዛ ይሄ ልጅ ምን አደረገ? አንድ ቀን በእናቴ በሌለችበት እህቴም አክስቷ ቤት እዛ አክስታችን ቤት ሄዳ ነበረ እና እኔ ብቻዬን ነበርኩኝ። ቤቱ አልተዘጋም፣ የውጭ በርም አልተዘጋም። መጣ፣ ሽጉጥ ይዞ ነበረ። እኔ አላቅም። ዛሬ በቃ የምፈልገው ሙዚቃ ሰማለሁ አለ። ሙዚቃ በጣም አስጮሆ ከፈተ፣ አልወጣም አለ። ከዛ በጣም ተጨቃጨቅን። እኔ ማግባት አለብሽ ወይ ህይወትሽን ምረጪ ወይ ደግሞ ሞትሽን አለኝ። ከዛ በኋላ ሽጉጡን ከኋላ ሲመዘን በር አካባቢ ነበርኩ። ፈርቼ የትምህርት ቤት ልብስ እንደለበስኩ ነው በሩን ከፍቼ ዘን እየወጣ ሩቁንጭ ነው። በጣም ብዙ መሮጥ አልቻልኩም። እግሬን እየቆራረጥኩኝ ሄድኩና በጀርባ በኩል የእናቴ ጎረቤት የነበረች በፊት ማቃት ሴት አለች። እሱም ያቃታል፣ ቤቱን ይቀዋል። ከባሏ ጋር ይግባባሉ፣ ቋንቋቸውም አንድ አይነት ነው። እሷ ቤት ሄድኩ፣ እንደበደብኩና ክፈችልኝ አልኳት። ምንድን ነው አለች። እንደዚህ እንደዚህ ና ገለኝ ነው አልኳት። ግቢ አለችኝ። ገባሁ። እዛ እንቅልፍም አልወሰደኝም። ሌሊቱን ሙሉ ድምፅ ነው የምሰማው። አሁን መጤ ይገለኛል፣ አሁን መጤ ይገለኛል እያልኩኝ ኮቴ ሰማ ይመስለኛል። ቁጭ ብዬ ሌሊቱን ሙሉ አደርኩ። እኔ እዛ በወጣሁበት ቅጽበት ራሴን አጠፋለሁ ብሎ ቤት ውስጥ ሰውየው ጋር በጣም ትግል ገጠሙ። ለምነው ሽጉጡን አልቅሰው እግሩ ላይ ወድቀው ሽጉጡን ተቀበሉት። ከዛ ከተቀበሉት በኋላ ልክ አሁን ተረጋግቻለሁ፣ ምንም አላደርግም አላቸው። እነሱ ወደ ቤታቸው ሲገቡ ልጆቻቸው ጋር ልብሴን፣ ደብተሬን፣ መጽሐፌን ሰብስቦ ከዝረብርቡ አቃጠለ። የሰዓት እንትን ሲሰሙ ሄደው ሲያዩ ቤት ውስጥ የተቃጠለ ነው፣ ቆርቆሮ ልታቃጠል ነው፣ ቤቱ ልታያይዝ ነው ብለው ለምነውት ገቡና ጠፉት። እዛ ገባው። በ15 ቀኑ እናቴ ጋር ደወልኩኝ። እኔ እሱ ምሏል አይነካሽም፣ ስጠፋ ከፊቷ እንደዛ ነው የምትለው። እኔ አይነካሽም አልነካትም ብሏል፣ እሱ እየፈለገች ነው፣ ተጨንቋል፣ ታምነዋለች ሙሉ ለሙሉ እሱ ነው የምትቀበለው እና ነይ ወደ ቤትሽ ትምህርትሽንም ቀጥይ ስትለኝ እሺ በቃ ብዬ ተነስቼ እንደገና በ15 ቀን ስራውንም አልሰራም ብዬ ተነስቼ እንደገና ሄድኩኝ። ሲሄድ ግን ቀጠለ ያ ነገር እንደገና ብዙ በጣም የባሰው ከዚያ ከመጀመሪያው የባሰው ሆነ። መውጣት መግባት እስከማልችል ሆነ፣ ብዙ ነገር ይላል። ከዛ ከጎረቤቶች ጋር ተነጋግሮ ሰፈር እንዳለ ጠልቶኛል። እቺ የወንድም ባይት እንደሚያደርሳት እያስለቀሰች ናቷን አትሰማም እያሉ ሁሉም ሰው አይወደኝም እዛ ሰፈር እና የሆነ ቦታ ወሰዱት ደብተራ ቤት የሚባል እና መድኃኒት አመጣው ነው የሚለው እሱ ያለውን ነው እና እኔ ዶሮ ወጥ ስለምወድ እንደምወድ ያቀር በጎረቤት ተደርጎ ምሳ እንዲሰጠኝ አደረገ። ከትምህርት ቤት ስመጣ ትምህርቴን ጀመረኝ ነበር ከ15 ቀኑ። ከዚህ በኋላ ተመልሼ ትምህርቴን ጀመርኩ። ከጀመርኩ በኋላ ከትምህርት ቤት ስመጣ ምሳ ዛሬ እኛ ጋር ነሽ ብለው ሰጡኝ። በሳህን ከድኝ አስቀመጥኩኝ። ከዛ በኋላ ታመምኩ፣ በጣም ታመምኩ። ሰውነቴ እንዳላበጠ እንዳለ ፊቴ እንዳለ ወድታች ወረደ። በጣም አስደንጋጭ ሁኔታ፣ ሆዴ በጣም አበጠ እና ቢጃማ ብቻ ነው የምለብሰው። እርጉዝ ናት ተብሎ ተወራ ሰፈር ውስጥ እንደዛ ወንድም ተጸየፈው እንዲህ አዋረዳት፣ የወንዶች ግፍ ነው ምናምን አሉ። ከአልጋው መነሳትም መቆመ ምንም አቃቴ። ምግብ የሚባል ነገር አልበላ፣ ከለሬ ሁሉ የተቀየረ መጣ። ከዛ እናቴ በጣም ተጨነቀች። በዛ ሰዓት ምን አደረገ? ያጣራል እንትን እያለ ጎረቤት እየመጣ ያለውበት ሁኔታ ያጣራል። ከዛ በኋላ
እኔ እቺ ሩጪ ሰዋሳት ገባሁበት ያልኩበት ቤት እዛ ቤት ሄዶ እኔ አንድ ነገር ልንገርሽ ለናቱ አንድ ተነግሪያት እሷ እኮ እኔ እንድታፈቅረኝ አብራኝ እንድትኖር እንድታገባኝ ነው ይሄን ያደረኩት ለመጥፎ ብዬ አይደለም ነገር ግን በዶሮ ውጪ ሆነ መዳኒት እንድትበላ ድረስ ደርግ ያሉን እሱ እንዳይሆን እኔ ማድረግ ያለብኝ ነገር አድርጋን ህይወቷ እንዲተርፍ እናድርግ ብሎ ነገራት ይሄ እንግዲህ ሱም ያም ይከታተለኛል ያልሽው ሰው ያደረገው ነገር ነው አንቺን በእጁ ለማስገባት ነው አይደል ይሄ የሆነው በቀጣይ የምትነግሪን በጣም ብዙ ታሪክ ይኖራል የዛሬ ሳምንት ተመልሰን እንመጣለን ያገባውት ሰው ራሱን ይያወቀ እኔንም ልጄንም ገድለን የምትል ባለ ታሪክ ናት አና በጣም ብዙ የሚቀጥለው ሳምንት ምናነሳቸው በጣም ብዙ ነገሮች አሉ የህይወትሽ ውጣ ውረድ በጣም እስከዛሬ የምታለቅሽበት የምትጨነቅበትም ጉዳይ አለ እስካሁን ድረስ ከውስጥሽ ያልወጣ ሀዘን አለ እድሜ ስንት ነው አና 31 31 ዓመት ወጣት ሴት ናት ባለ ታሪካችን ሳምንት ሌሎች ባለ ታሪኮች ሌሎች ታሪኳን ይዘንላችሁን መጣለን ባለ ታሪካችን አና በድጋሚ ስቱዲዮ ስለተገኘሽ እጅግ በጣም አመሰግናለሁ ባለፈው አንዳንድ ታሪኮችን ስንነጋገር ነበር ካሳለፍሽው ነገር አንጻር በ10 ዓመትሽ ጀምሮ በዘመድ ቤት በሰው ቤት በጣም ብዙ ችግሮችን እንዳሳለፍሽ ነው ስንነጋገር የነበረው አይደል አንድ ሰው እንደውም መድኃኒትስ ከማብላት ድረስ እኔን ያበላዋት ብሎ እስኪናገር ድረስ እንዴት አይነት ጫናዎች በህይወትሽ በኑሮሽ በህይወትሽ አሳልፈሽ እንደነበር ነግረሽናል ከዛ በኋላ ምንድነው የሆነው አንቺ ተነግሪናለሽ እስከዛ ግን ካቆምንበት ቀጥለን ትንሽ ሙዚቃው በዛ መስለኝ እሱን ቀነስ አድርገን ያንቺን ሐሳብ ቀሪ ታሪኮችሽን ደግሞ እናደምጣለን እና እኔ መስተፋቀር ነው ብዬ ሰጣዋት እና መስተፋቀር ካልሆነና ወደ ሌላ ነገር የሚያደርስ ከሆነ ማውጣው ነገር አውጥቼ ማትረፍ ምን ችልበት ነገር እናድርግ ብሎ ለእናቴ እንዲደርሳት ተደረገ ይሄ ሆኖ ግን አንቺን ማግባት ሲፈልግ አንቺ ፈቃደኛ ሆነሽ ባለመገኘትሽ ነው አው እንደወደውና እሺ እንድል ነውና እናቴ ይሄን ከሰማች በኋላ ነው ያልነገረችኝም እኔ ከዳንኩኝ በኋላ ነው ይሄን የሰማሁት ይሄ ከሆነ በኋላ ያው ብዙ ተሯሯጡ የባል ከዛ ጸበሉ ምናምን ቆመና የባል ተብሎ የባል መድኃኒት አምጥተው ጧት ጧት እየበላሁኝ በማር ለሰባት ቀን በባዶ ሆድ እየበላሁ ከዛ በኋላ ትንሽ መቆም ቻልኩኝ ዳንኩኝ ለውጥ አመጣሁ ከዛ በፊት አንድ ልጅ ከሱ በፊት የጠየቀ ልጅ ነበረና እኔ ማግባቴ ካል እኔ ማግባት አልፈልግም ማግባቴ ካል ቀረ ግን እሱን ነው ማገባው ብዬ ነበር እናቴ ደግሞ እሱን አልወደደችውም እሱ ብዙ ጥሯል እኔን ለማግባት እሱ እኔ ደግሞ እሱ ይሻላል ብዬ ነበር ከሆነ ብዬ ማለት ነው እና ሁለቱ መስራ ቤታቸው እንደዚህና እንደ ኦሮሚያ ነው የሚሆነው የሁለቱ የዚህኛው ልጅና የዛኛው ልጅ አንድ አይነት ነው እንትናቸው የሚያሰራቸው ግን የተለያየ ነው መጣሪያቸው ይለያያል ሁሉም ለስራ ነው የመጡትና ይሄኛው ልጅ እኔ ማግባት ፈልግ ነበር ግን ከእናቴ የተነሳ ቀርቷል በቃ አይመጣም እኛ ቤት አያቴና አክስቴን ይሄድ ይጠይቃል እኔ ማግኘት አልቻለም ካገኘኝ ይገሉሻል ስለዚህ አንቺን ከሚገልሽ እኔ ከአንቺ ጋር መገናኘት ላቁም አንቺንም አላገኝሽ በቃ አንቺ እድሜሽ በሚደርስበት ሰዓት ማግባት የምትፈልጊው ሰው ምርጥሽ ታገቢያለሽ እግዚአብሔር ግን ከዚህ ሰውዬ ያስመልጥሽ እኔ አልመጣም አለና ሸሸኛ ልጅ አይመጣም ነበረ ከዛ ይዛን ቀን የጭፈራው ቀን ወጥቼ እዛ ጋር ቁጭ እንዳልኩኝ መኪና ይዞ መጣ ይሄኛው እና እንደ ታመምኩኝና በብዙ ሁኔታ እንዳለፍኩ ስለሰማ ሊያየኝ ነው ፊለፊት ሲያየኝ ከጓደኞቹ ጋር ነበረ ወደ እኔ ሲመጣ ጓደኞቹ አትሄድም ብለው ይጎትቱታል እሱ ግን ሊጠይቀኝ ወደ እኔ መጣ እየመጣ ያለ ደግሞ ይሄኛው መጣ ከሩቅ ነው የማየው እና የሆነ ቃል ይሰጥሽ ነው እኔ ቅያሪ ተብሏል ሁለቱ በየእንትናቸው ሆነው እየተጣሉ ስላስቸገሩ እዛና እዚህ ስለበጠበጡ ቅያሪ መቀየር አለበት ምናምን ተብሎ ለዛኛው ቅያሪ ተሰጥቶታል ቅያሪ በተሰጠው በሁለተኛው ቀን ይሄኛው ልጅ ለኔ መድኃኒት ያሰጠኝ ልጅ ይሄድና የሱን ጓደኛ ለኔ ደብዳቤ ለኔ አንዳንድ ነገር የሚያመጣ ልጅ ነበረና በሱ ላይ የመግደል ሙከራ ያደርጋል የተኛበት ክፍል ገብቶ ከዛ እሱ ይታሰርና ይጋባል ለእስር ቤት ማለት ነው ከዛ ይሄኛው ልጅ እኔ ጋር ይመጣና በቃ እኔ ቅያሪ ተብያለሁ እና
ይሄንን አድራሻ ያጂና በዚህ አድራሻ አንቺ ማምለጥ ከቻልሽ አሁን ይፈታል ይመጣል አትሽም ስለምትወደው አሁንም ወደ አንቺ መምጣቱና መጣጡ አይቀርም ግን ከቻልሽ ማምለጥ ምቺ ከሆነ በዚህ ስልክ ደውይልኝ እኔ አድራሻ ሞስደው አድራሻ ስለሌለ በዚህ አድራሻ ላይ ደውይና እኔ አንቺን ማስመለጥበትን መንገድ አመከራለሁ ይለኝና ወረቀት ያንገት ሀብልና ብር አድርጎ ይልከልኛል ይሄ ልጅ ማለት ነው ከዛ ግን እኔ እየተቀበልኩኝ ከልጁ እየተቀበልኩኝ በነበረበት ሰዓት የሆነ ድር ቆሞ ነበር አጠገቤ አላቀውም የዛኛው ተላላኪ ነው ለካና ይመጣና ለከሱ ቻው ብሎኝ ከሄደ በኋላ ይመጣና ከጄ ላይ መንትፎኝ ይሄዳል ያስኩትን ሀብልና ስልክ ቁጥሯን ከዛ ያለቀስኩኝ እኔ ወደ ቤት እመጣለሁ ያለቀስኩ ወደ ቤት ስመጣ የሆነ ጥቁር መኪና ፊቴ ላይ ይመጣና አቆሞ ነግቢል ሸኝሽልኛል እኔ አልሄድም ቀርብ ነው ቤት ያልኩኝ ወረዱና ሁለት ናቸው አፋፍነው መኪና ውስጥ አስገቡኝ ከዛ ይዞኝ ሄዱ የት እንደሚሄድ አላቅም አይኔን አሰሩኝ ወዲያው አፌን አፈኑኝና ይዞኝ ሄዱ ይዞኝ በጣም ሩቅ መንገድ እንደወሰዱኝ አውቃለሁ ሩቅ ቦታ ወሰዱኝና ከዛ ግቢ ውስጥ ከገባሁኝ በኋላ የወሰደኝ ሰውዬ አይኔን ሲከፍተኝ ሳይ አውቃለሁ ከዚህ በፊት ድሮ ነው ከመጥፋቴ በፊት ላገባት እያለ የመንግስት ሰራተኛ ነው አስገባኝ ምንም ሽጉጥ ይዟል ሽጉጡን አስቀመጠ ምንም ነገር ብትነፍሺ ያው በቃ እዚሁ ሬሳ ሽወጣል አለኝ ማንም ሰው ሙሉ ግቢ ውስጥ እኔ ገባሁት ማንም ሰው የለም ከዛ በኋላ ምንድን ነው የምትፈልገው ከኔ ስለው እኔን ፍቃደኛ ሆንሽ እንድታገቢ ነው የምፈልገው አለ ዝም አልኩ ምን መልስ አልሰጠውም ሽጉጡ እዚህ ጋር ተዘጋጅቶ ተቀምጧል ሲሄድ ልክ ሲወጣ እጄን ወደኋላ ያሰረኛል ከወንበር ጋር አፌን በፕላስተር ይዘጋኛል ከዛ ይሄዳል ሲመጣ ደግሞ ይፈታኛል ልክ እኔ እናንተ እንደምናወራው ነው ሳሎን የምንቀመጠው ምንም አልታል ያ ሽጉጡ ሁልጊዜም ፊቴ ላይ ነው ፍቃደኛ ሆነሽ አንቺ ፍቃደኛ ሆነሽ እሺ አጋባለሁ ወዳለሁ ብለሽ እስከምትመጪ ድረስ እኔ አልነካሽም እንዳንቺ እንደምታስቢኝ አይነት ሰው አይደለሁም እና ሽማልተኛም እንዴት በጣቴ እንኳን አልነካሽም እኔን አታውቂኝም ማለት ነው ስንት ሰዎች ስንት ሴቶች እኮ በጥፍሩ በነካል ብለው የሚሉኝ አይነት ወንድ ነኝ አንቺ እንዴት በእኔ ላይ ምናምን ብሎ ይሳደዋል ከዛ ዛጋ ወንበሩ ጋር አስሮኝ እንደገና ይሄዳል ሲመጣ ደግሞ ይፈታኛል አንድ ግቢ ውስጥ በቃ በዚህ ሁኔታ እስክትወጂኝ ትቀመጫለሽ ይላል ቁርስ አብልቶኝ በዚህ ሁኔታ ምን ያህል ጊዜ ቆየሽ እሱ ጋር አራት ቀን ቆየሁ ምንድን የሆነው ከዛ በኋላ አና ከአራት ቀን በኋላ ያው ሂጂ ቤትሽ ሂጂና እኔ እንዳንቺ ክፉ አይደለሁም ሂጂና ያለውን ነገር አይተሽ አንቺ ወስኝ ስትወስኝ ወስድሻለሁኝ ብሎ እቤት ወስዶ በጨለማ ማታ ሰፈሬ ማለት ነው ሰፈሬ አድርሶኝ መጣ ገባሁ እቤት ማንም የለም እህቴ ብቻ ነበረች በነጋታው ተነስቼ እናቴ መጠየቅ አለብኝ ብዬ ሄድኩኝ እናቴ ዝም ብዬ እየሄድኩ በሳምንት ምናምን ለማየት ሄዳለሁ ሲሄድ ምገባው በዚኛው በአንደኛው መስሪያ ቤት ነው አቋርጬ ወደዛኛው ሁለተኛው ጋር ምገባው የሁለቱ ልጆች መስሪያ ቤት የነበረው ማለት ነው እና እዛ ስገባው ሲሄድ በር ላይ ጥበቃዎቹ አትገቢም አሉኝ ለምንድን ነው ማልገባው ስላቸው አትገቢም ላንቺ እንዳትገቢ እንትን ማስጠንቀቂያ ተሰጥቶናል እዚህ ግቢ አሉ ለምን ስላቸው ትላንትና ስብሰባ ነበረ የሁለቱ መስሪያ ቤቶች በአንቺ የተነሳ ስብሰባ አድርገዋል እና ሁለተኛ ከዚህ በኋላ በዚህ ግቢ እንዳትገቢ ከገባሽ የሚፈጠረውን ኃላፊነት እኛ እንደምንወስድ ስለተነግረን አናስገባም አሉኝ እንትን እኛ ጥያቄ አንሆንም ከፈለግሽ እዛ ጋ ሂጂና ያሉኝ ስሜ ተለጥፏል የቁመቴ ምን አይነት እንደምመስል ማያውቁኝ ልጆችን በዛ መልክ አንተን ብለው እንዳያስገቡኝ ሲቀያየሩ ማለት ነው ከዛ ያለቀስኩኝ በዛ ጋ ዞሬ በጣም ረጅም መንገድ ነው በእግሬ ሄድኩኝ እሷም ስጋባ መሳቂ አደረግሽኝ በጣም ጥሩ አልነበረም ስትቀበለኝ መሳቂ አደረግሽኝ የሁለት እንትን መሰብሰቢያ ሁለት መስሪያ ቤት ሙሉስ ከሚሰበሰብብሽ ምናምን አለችኝ ከዛ ሁለቱ በቃ በስብሰባው ላይ ምንድን ነው የተወሰነ እኔ እዛ ግቢ እንዳልገባ እንዳልደርስ በጣም ወሳኝ ልጆችን አሳብዳለች አበላሽታብናለች ስራ እንዳይሰሩ አድርጋለች እና እንዳትገባ በዚህኛው ግቢ እንዳትገባ
እና እዚህ ለሚፈጠር እንትን ሐላፊነትኛ አንውስድም ብለው ከልክለዋል። ከዛ በኋላ እናቴ ጥሩ ፊት ስላልሰጠችኝ ጓደኛዋ ሊሄድ በቃ ብዬ ስነሳ እኔ ልንገርሽ ብላ ሚስጥሩን ነገረችኝ፣ የተፈጠረውን ነገር። ከዛ ቤት መጣሁ፣ ቀጥታ መጥቼ ልጁ ጋር ሄድኩት፣ እዛ ያሰረኝ ልጅ ጋር ማለት ነው። በቃ ምንም የሚቀበለኝ ምንም የሚል ሰው ስለሌለ አገባዋለሁ በቃ አልኩኝና አገባሁት። ከእሱ ጋር ሆንኩ፣ በቃ ገባሁና ከእሱ ጋር መኖር ጀመርኩ። እሱ ረጅም ቦታ ፊልድ ይወጣ ነበር እና ፊልድ ይወጣ ነው 7 ሰዓት ለሊት፣ ዛሬ 4 ቀን ቆይቼ ነው የምመጣው፣ ራስሽን ጠብቂ፣ ተንከባከቢ ብሎ ይሄዳል። ብር ሰጠኝ ምናምን፣ ግን ለሊት ላይ 7 ሰዓት ላይ ይመጣል። ፊልድ ይሄዳለው ካለ በኋላ 7 ሰዓት ላይ ይመጣል። እንደዛ ያስፈራራሽኝ ሰው እንደዛ ጨንቆ 4 ቀን ሙሉ ከወንበር ጋር አስሮ በሽጉጥ ሲያስፈራራሽ የነበረውን ሰው ለማግባት የወሰንሽው እናትሽ ፊት ስለነሳሽ ነው? ምንም የለም፣ አምጠጋበት ቦታ ከዛኛው ይሻለኛል፣ ያ ከታሰረው ይሄ ይሻ፣ ቢያንስ እዛ አሰረኝ እንጂ ፍቃደኛ እስከመሆን ድረስ ስላልነካኝ በቃ እሱ ይሻለኛል ብዬ ወሰንኩኝ። ተጋብታችሁ መኖር ጀምራችሁ? በቃ ከሱ ጋር ገብቼ ዝም ብዬ መጋባት አይደለም ዝም ብዬ ገባ፣ ያው ሚስቱ ሆንኩ ማለት ነው። ገባውኝ እና እዛ መኖር ጀመርኩ። ሰሙ እነሱ ምንም ከዛ ማግባቴን ስለሆነ የሚፈልጉት ዝም አሉ። ግን አብሬው የመሆን ፍላጎት ኖሮኝ ምናምንም አይደለም፣ ለማምለጫ ነው። ማንም ሰው በአራት ቀን ውስጥ የት ሄደሽ ነው ምን ሆንሽ ነው ያለኝ ስለሌለ በቃ ምን እንደሆንኩ እንኳን አያውቁም። ይህን ታሪክ ዛሬ ነኝ እኔ ነኝ የማወጣው። ከሱ ጋር ገባው። እዛ 2 ወር ከቆየሁኝ በኋላ እሱ ቤተሰብ የእሱ ቅርብ የሆነ ቤተሰብ ሞተ ተብሎ ወደ ክፍለ ሀገር እዚህ ከአዲስ አበባ ለፍ ብሎ ይመጣል፣ ያገባሁት ልጅ ማለት ነው። በዛ ክፍተት እናቴ ሁሉ ነገር ጨርሳ ስለነበረ ቤቱ ሙሉ ቤቱን ዘግቼ ቁልፉን ለጎረቤት ሰጥቼ አደራ ብዬ ሰጥቼ እኔ ከእናቴ ጋር መጣሁ ማለት ነው። ከዛ እናቴ ወደዚህ ከዚህ ሀገር መውጣት አለብኝ በቃ ሳታነጅኝ ባንቺ ምክንያትም አመቼም ተዋርጃለሁ አለችና ሌላ ቦታ እንድንፈልግ ቤት ክራይ ተፈለገ። እዚህ ስራ እዛ ከተከራየን ልክ እቃ ሳስገባ እዚህ ሳር የተከራየንበት ሰፈር የሆነ ልጅ ከመኪና ወርዶ የሆነ ጊዜ ልተዋወቅሽ ነው ብሎ ወርዶ መንገድ ላይ አስቆመኝ ነበረ። መኪና ቆሞ እዛ መኪና ውስጥ ደግሞ 2 ልጆች ነበሩ። እዛ ውስጥ ከነበሩት አንዱ ልጅ አየኝ፣ እዛ እቃ ስናስገባ ማለት ነው። ወይኔ አየኝ፣ በቃ ይመጣሉ ብዬ ንግዱ ቤት ፈራ። እዛች ቤት ሁሉ ጊዜ መምጣት ጀመረ። የተከራየንበት ቤት ደግሞ ልጅ አላቸው የመንግስት ሰራተኛ። እሱ ደግሞ እሷ ማግባት አለብኝ ብሎ ለእናቱ እንትን ብሏል። ሲሄድ ስወጣ ስገባ ኖሪ ምናም ይላሉ። እናትየው ምንድን ነው ለእኔ የሚነሱት ብዬ ደነግጣለሁ። ሴትየዋ ከእናቴ ጋር ጨርሰው ነበረ ልጁ እንድታገቢ። ያኛውን ኦልሬዲ ጥለሽ ነው የመንግስት ያኛውን ጥዬ የመጣ ጠ ይሄኛውን ሰው አገባሽው? የልጅ አባት ያልሽው ሰው ጋር እስኪመጣ ያገባው ሰው ራሱን እያወቀ እኔንም ልጅንም ገደለን ብለን መጀመሪያ ባለታሪካችን ሆነሽ የተነጋገር ነው። እና እስኪ ወደዚህ ታሪክ እንምጣ። ወደ እሱ ልመጣለን እዛ ቤት። ከዛ ይሄኛው አየኝ የምልህ እሱ ነው እኮ መኪና ውስጥ የነበረው ልጅ ሲያይ እንደነገጥኩኝ ይዞት ይመጣል ብዬ ፈራሁ ያልኩ እሱ ልጅ ነው። ከዛ እዚህ ቤት መምጣት ጀመረ። የቤቱ አከራይና ይሄ የመጡ ቤት መፋጠጥ ሆነ። ከዛ በዚህ መሀል እጩቤ ይዞም ይመጣል ገጀራ ይዞ የሚመጣለ በጣም የሚያስፈራሩ በቃ እኔን አንቺ ንቀሽኝ አንቺ ለእኔ እምቢ ብለሽ እሱ ልታገቢ ፉክክር ሆነ እዛ ና ከዛ እኔ ግን ይሄንን እነዚህም ሁሉ አላገባም ይሄ ልጅ አነስ ስለሚል ይሄንን ነው በቃ እሱ በጣም ስላስቸገረኝ ይሄኛውን አገባለሁ ብዬ ወሰንኩኝ ይሄን ልጅ። ከዛ እናቴ የሆነ የምታስተካክለው ነገር ነበራት። ወደ እዛ የመጣንበት ክፍለ ሀገር ሄደች። ከዛ ሁብ ቅርጫ ላይ ያደረጉኝ ሆነ። በጣም በቃ ስቃይ ሆነ። መውጣት መግባት ማልቻልኩ። በዛ መሀል ትምህርት ቤት ጀምሬ ነበረ። ትምህርት ቤትም ሲሄድ እየጠበቁ ያስፈራሩኝ ነበር። ፊል እኔ የምማርበት ትምህርት ቤት በቀን እንደዚህ በጩቤ ይወጋሉ ሴቶችንም እምቢ ካልክ ማለት ነው። እና ፈራሁ። እሺ የቀኛውን አገባለሁ አልኩት። እሺ ካልኩት በኋላ በሆነ ቀን እናቴ በሌለችበት ማታ መኪና ይዘው መጡን ያጎቱ ልጆች ተሰብስበው ነይ እቃሽን ይዘሽ ውጭ አሉ። ለምን ስላቸው በቃ በህይወት መኖር ከፈለግሽ ዛሬ ከዚህ ቤት መውጣት አለብሽ፣ እዚህ ቤት ትችሽ አልሄድም አለ። በቃ አሁን መግባት አለብኝ ብዬ ወሰንኩኝ። እዚህ ቤት በዚህ ሁኔታ ሰው ከሚገለኝ ብዬሽ ብዬ ተነሳውኝ። እቃ የተጫነ የእናቴ እቃ ማለት ነው ተጫነ። ይዘውኝ ሄዱ። ይዘውኝ ሲሄዱ ሆን ተሟላ ቤት ውስጥ ነው ያስገቡኝ። ሰው የነበረበት የሚመስል ቤት ገባው። የአባትና የእናቱ ነው። በቃ ሚስቱ ሆንኩኝ እዛ ቤት ማለት ነው።
እና ለእናቴ ተደውሎ ተነገራት ከሌ በጉልበት ወስዷታል እና እኛ አደራሽናል አልተወጣንም ማለት እናቴ ከዚህ በኋላ አልመጣም ልጅም የለኝም ብላ እዛው ቀረሽ ከዛኔ ወዲያው እንደገባሁኝ አረጋግስኩ ከዛ በኋላ ልጁ እግሬ ላይ ተደፋ ያለቅሳል በጣም ረጅም ሰዓት እግሬ ላይ የሚከፍታቸው ሙዚቃዎች በሙሉ የማሪኝ የሚሉ ዘፈኖች ናቸው ሁሌ ማሪኝ ብሎ እግሬ ላይ ተደፋ ያለቅሳል እንዴ ባለቤትሽ ማለት ነው ምንድነው ያደረከኝ ምን አርገኝ ነው ማምስል ምንም ስላል በኑሮ ኮሎምቢያው ቤትኛው ማቅጣጫ ለኔ ለማስደሰት ብዙ ነገር ስለሚያርግ ምንም ይጎ ያረገኝ ነገር የለም እና ምንድነው ያደረከኝ ምንድነው በዚህ ይቅርታም ጠይቀኝ ይሄንስ ሙዚቃ መከፍተው ነው ማምስለው በቃ በድይሻለው ነው የሚለው ሁሌ በድይሻለው ለግሬ ለምባው እንደዚህ ይወረድ ያለቅሳል ለምን እንደሆነ አላቅም እኔ መመርመርም ምንም ማስተዋልም አልቻልኩም በወቅቱና ረጅም ጊዜ እንደዚህ ያለቅስ ነበር ጠጭ ሆነ ራሱ እንደ በፊት በጊዜ ነበር የሚጋባው አሁን በጊዜ አይጋባም ሰክሮ ጠጥቶ ባይወድቅም ጠጥቶ መምጣት ጀመረ ፊቴ ማየት አይፈልግም ሲያየኝ ያለቅሳል እንባው ሲያንቀው ዞሮ ይሄዳል በዚህ ሁኔታ እኔ ያው 6 ወር አካባቢ ሲሆነኝ እስኪ ጨክንብኝም ደውልላት ብዬ በጣም ከብዶኝ ስለነበረ ትድናለች ወይም ትወልዳለች ያለ ይሷል ነበረ በጣም ከብዶኝ ነበርና እናቴ ደወልኩኝ እንደዚህ እንደዚህ ሆኛለሁ ስላት ያው እናት ስለሆነች መጣች በስድስት ወሬ ስትገባ ቤቱና ልጁ ያየችበት እይታ አንድ አይደለም እና አረ በጣም በቃ ተሳስቻለሁ ማለት ነው ልጄ ልክ ነበረች ብላ ደስ አላት ሙሉ ቤት ነው የነገባሁት እኔንም በጣም ከዋከው ስለነበረና በጣም ከሷ ጋር ተፋቀሩ በጣም እንትናሉ ከዛ በ9 ወር ሙሉ ሁሉ ነገር ተዘጋጅቶ ነበር 9 ወር ሙሉ ያው ምጥ በጣም አስቸግሮኝ በ7 ቀን የወለድኩ ሴት ነው ገባው ከገባው በኋላ ግን ምግብ ይባል ነገር አልበላም ነበር በክታርዶ ነበር ሁሉ ነገር ተዘጋጅቶ ነበር ግን እኔ መብላት አልቻልኩም ያስመልሰኝ ነበር ወተት ብቻ ነበር የምጠጣ እና ክርስትና አባቷ ስነሱ 8 ወር ካስነሱ በኋላ ቤት ያሳደርኩት ምግባት በላልኝም ልጅ ለምድነው ማበላው ይያልኩኝ እኔ መታት ነበር ወቀትም አልነበረኝም ብዙ በ ወተቱንም ደግሞ በግድግታት ነበር ነው የሚያጥቡልኝ ፀሐይ የሚያሞቁልኝ ሁለቱ ናቸው የተፈራረቁ ልጅ አለችኝ ግን ትንሽ ናት አልሰጣትም አትስጫት ነው የሚሉት አንድ ቀን ራሴ ላሙቃት ብዬ ይዤ ወጣሁኝ 8 ወሯ ላይ ነው ይዣት ወጣሁና ትልቅ ሰፊ ነው ግቢው ፀሐይ አሞቋት ወዲያው ፊቷ ተቀየረ እንደሆነ አላወቅኩም ቲማቲም መሰለ ማቃሰት ጀመረች እናቱ ጋር ልጅቷ አላኳት ትንሿን ከጀርባ ነው የሮጡ መጡ ታማለች ከዛም ተሯሩጠን ሆስፒታል የግል ሆስፒታል ወሰድናት እዛ ስንወስዳት ሳምባ ምች ነው አለና አንዳንድ መርፌ ምናምን እንትን ብሎ የተወሰነ ደቂቃ አስተኝቶ መድኃኒት ሰጥቷት በጉልኮስ ከዛ ይዣት መጣ ድናለች አለ ለእኔ አይሰጡኝም እነሱ ናቸው የሚይዟት ይዘናት መጣን ከሶስት ቀን በኋላ እንደገና አሁንም ተነሳባት እንደዛ አሁንም ወሰድናት እዛው ታከመች ከዛ በኋላ አንድ ቀን በቃ ተሽሏታል ብዬ ድናለች ብዬ አስተኛዋት ሶፋ ላይ እንደዚህና ለካሷ እየደከመች ነበር እኔ አላቅም ግን አስተኝቻት ሌላ ቀን ስለምታለቅስ አይኗ እንደዚህ ስዞር ወደዛ ሲሄድ ምናምን ስለምታለቅስ እና ድምፅ ስለምታሰባ ጊዛኔ ዝም ስትል አድጋለች ማለት ነው ብዬ ትቻት ከጎረቤት ጋር ቁጭ የተወሰነ ሰዓት አድጋለች ልጄ እኮ አታለቅስም ሳልፍ ምንም አትልም ምናምን አልኳቸው አደገች አሁን እኮ 8 ወሯ ነው 4 ወር ቀራት ምናምን አሉኝ ከዛ እንደገና ቤት ሄድኩኝ እነሱ ምግብ ላበላት ሳነሳት አይኗ ግልብጥ አለ አይኗ ሲፈጥብኝ ጮኩ በጣም ደነገጥኩ ልጅቷን ላከዋት እናቱ መጥተው ሆስፒታል ይዘናት ሄድን የሆነ ስትተነፈስ እዚህ ጋር የሚጎረጉድ ነገር ነበረ በጣም እና ለካኒ አላቅም ያኔ ደክሟት በቃ የሞተች ነበረ እኔ አድጋለች በምለው ሰዓት አይዞሽ ወሰድናት ከዛ ለጌዛቸዋት ነው አለና ይዘናት ሄደን ያዚ ነገ ይዛችኋት ነው ካለ በኋላ የመንግስት ሆስፒታል ነው ወስደው ልጄን ብዬ የመንግስት ሆስፒታል ወሰድኩ 3 ቀን እዛ አስተኛናት እዛ አንቺ ተኝ ይሉኛል እነሱ ይዘዋት
አደሩ ማጥባት ማልቻልኩ መጥባት ፈልጋለች መጥባት ማልቻለች እኔ ማፋ ያቃጥለኝ ነበር በጣም ከዛ 11 ሰዓት ላይ ሞተች ያየኋት እንደዚህ አቅፏት እንቅልፍ በጣም ይጥለኝ ነበር እና ተኛ አንቺ ብለው እሱማት ነበር ያቀፏት እናቴ ትንሽ ራቅ ስለምትል እስካመት ከአማት እያለ የመጀመሪያ ቀን መታ ነበር እንጂ እስከ የሞተች ቀን የመጣችው እና እንቅልፍ ስለሚጥለኝ አስሬ ስነቃ አለች እያልኩ ያለው እና ልክ እንደዚህ እያየኋት እያየች ደገፈ ብላ ጸጥ አለች እንቅልፍ ነው ስላቸው ተኝታ ነው ብለው ወስደው አልጋ ላይ ዝርግት ግት አድርገው አለበሷት ቤት ማስተካከል ሲጀምሩ ለያት ስላቸው አታይም ሲሉ በቃ ሞታለች ማለት ነው ብዬ ጮኩ እነሱም ማልቀስ ጀመሩ በቃ ልጄ ተቀበረች ከዛ በኋላ እኔ በሽተኛ ሆንኩ በቃ አእምሮ ጥሩ አልነበረም ቤት ውስጥ መቀመጥ አልፈልግም ጩሄ ጩሄ ይለኛል እዛ ቤት ምንም በቃ ግርግዳው ሳይሆን ነገር የሚሄድ ምናምን ይመስለኛል እና ቤት ከቤት ስወጣ ነው የሚሻለኝ እና ጸበል እንውሰዳት ብለው ብዙ ቦታ ጸበል ሩቅ የሚባል ቦታ ቤት የተከራዩ አንዳንድ ወር አስጠመቁኝ ከዛም ስመጣ ምንም ለውጥ የለኝም በጣም እየከሳው ነበር እና እናቴ ትንሽ እኔ ጋር ተረፍ ብላ ወሰደች እሷ ጋር ሂጄ ትንሽ እንደተቀመጥኩኝ አመመኝ ሲያመኝ ወሰደችኝ ሙሉ ምርመራ ላስመረምርሽ ብላ ለመነችኝ ከኤችአይቪ ውጭ ማለት ነው የግል ራቅ ብላ ወስዳ ሙሉ ምርመራ አስመረመረችኝ እና የሆነ መድኃኒት ሰጡኝ የሆነ የታይፎይድ ምናምን ብለው መድኃኒት ሰጡኝ እና እሱን የወሰድኩ ቀን በወሰድኩ በስንተኛው ቀን ነው በተኛውበት ተኝቼ ነበር እነሱ ሳሉን ቴሌቪዥን ነገር እያዩ ነበር ንግድ ቤት ነው ትልቅ ንግድ ቤት ነው እዛ አንዴ ተነስቼ ለመጣራት ሞከርኩኝ በሁለተኛው መጣራት አልቻልኩ ጸጣል ከዛ በኋላ የሆነ ምን አላቅም ነበር ለሊት ላይ ስነቃ ግን ሰው ከቦኝ ያለቅስ ነበር በጣም ሰው ተሰብስቦ ነበር እናቴም ከዛ ድረስ ልጅሽ የሞተችበትን ትክክለኛውን ምክንያትም አታውቂም አንቺም ሙሉ ምርመራ አላደረግሽም ያገባሽውም ሰው ስለራሱ ምንም የነገረሽ ግልጽ አድርጎ የነገረሽ ምንም ነገር የለም ከቁምሽበትን ቀጥል እንድን የሆነው ውጤቱን አወቅሽ ምክንያቱን አወቅሽ ከዛ በኋላ ሌላ መመርመር አለብሽ ይቻይ ብላ እናቴ አሳመነችኝ ከዛ ሄድኩኝ እሺ ብዬ ለእሷ ብዬ ምን ይገኝብኛል እናምን አልኳት ሄደች ይዛኝ ሄደች እና ስመረመር ውጤቱ እንደዛ ነው አልቀበልም አልኩ በጣም ብዙ አስቸገርኩኝ መኪና ውስጥ ለመግባት በብዙ ሰው እንትን ወጣው ዳንኩና ከዛ አሳምናኝ እንደገና ለሶስተኛ ጊዜ ሶስት ጊዜ ከተመረመርኩ በኋላ አመንኩ ተቀበልኩ ከተቀበልኩ በኋላ ሲዲ ፎር መሰራት አለበት አሁን አላሰራ መሞት ነው የምፈልገው እኔ ከአሁን በኋላ ምን ህይወት አለኝ ልጄ ሞታለች ብዬ አልመረመርም አልሰጠው ሲዲ ፎር አልኩኝ ብዙ ቀን ቤት ማልቀስ ብቻ ነበር ስራዬ እናቴ ብዙ ራ ለመነችኝ እና እሺ ብዬ ሄድኩኝ እሱን ለማሰራት ሲሄድ ባልሽን ናምጪዋል ባለቤትሽ ወጣት አለበት ሲሉኝ እሺ ብዬ እኔ ከተሰራ በኋላ የሆነ ቀን ቀን የሚወሰድ መድኃኒት ሰጥተውኝ እሱን ልንገረው ብዬ እነሱ ጋር አዳር ሄድኩኝ እናት ቤት ገባ እና የልጆች መኝታ ቤት አለ እዛ ገብቼ ነገርኩ ሲመጣ ምንም አልደነገጥ ምንም ነገር አላለም እየነገርኩ ያለውን ሰምተኛል ስለው አዎ ሰምትሻለሁ እና ለምን አትመልስልኝም ዝም ሰምተኛል እውነቴን ነው እየቀለድኩ አይደለም ስለው ወደ ውጭ ወጣ ተከትዬው ወጣ ያልኩ ያለሁት ነገር አልገባም ስገብቶኛል በቃ ለይ ቤትሽ ግቢና መኖር እንጀምር በቃ እኔን ከባከብሻለሁ እንኖራለን አሃለካ ያወክ ነበር ማለት ነው ይሄንን ሁሉ አልደነገጥክም እየነገርኩ ያለሁት ነገር ቀላል አይደለምና ለካ ልጅንም ይከደልካት ሆነ ብላ ነው ይሄን ያወክ ነው እንዴ ብዬ በጣም አዘንኩኝና ያበድኩ ወደ ቤት ጋባውና ያድረሽ ነው የምትይዣሉ ቤት አደርኩና ያብቻ ናቸው ሚስጥሩ የሚያቆይ ነበር በጧት ተነስቼ ወደ ቤት ሄድኩኝ እናቴ ጋር ሄድኩ ያቃል ያወቅ ነበር ለካብይ ልጅን እንዴት ቢያንስ ክትትል ሲወስደኝ ክትትልሱ ነበር እስከ 9 ወር የሚወስደኝና የሚያመጣኝ ለምን አላሳወቀኝም ብዬ በጣም በሱ ላይ ጥላቻ አደረብኝ በቀልም ያሰብኩኝ ብዙ ጊዜ ቆየው ከዛ እዛም ላስቀምጠኝ ስላልቻለ ተነስቼ ወደዚህ መጣሁ ማለት ነው እዚህ ከመጣሁ በኋላ አሁን ብቻዬን እንደዚሁ የኖርኩኝ የሆነ ጊዜ በጣም በቃ ምን አይነት ከጀመርኩ በኋላ ከሰዎች ጋር ህብረት ማድረግ ከልጆች ከጓደኞቼ ጋር ያለው ነገር በጣም ስራ ቦታ ማለመቼ ሲል መድኃኒቴን አቋረጥኩኝ አንዴ ለአራት ወር ለሶስት ወር እያልኩ አንድ አመት አቋረጥኩኝ
በጣም ታመምኩኝ እናቴ ያው ካቋረጥኩም በኋላ ስታመም ነው ምታቀም የሚያስታውሰኝም እየወሰሽ ነው ወይ ብሎ ምጠይቀኝም ሰው የለም ሲጀመር ከዛ ያው እዚሁ ሁኔታ ቤትም ያለው ነገር ደግሞ በድሮ በነበራቸው እይታ ንዛግ ብቻ በነበረው እይታ አይደለም የሚያዩኝ ቤት ውስጥ ለምን ራሷን አትችል ብለምን አትወጥ ምንድነው መስራው ዚላሉ የሷ አይደል ቢኖርን እዚህ ኮኛ ንቀመጥም ይላሉ ህቶቼም ለኔ ያላቸው ነገር ጥሩ አይደለምና ወጥቼ ራሴን ለማስተዳደር ራሴን ለመቻል ሞከርኩ ብዙ ስራዎችን አንዳንድ ነገሮችን በራሴ ብዙ ነገሮችን ሞክሬያለሁ ግን መስራት በቃ የተወሰነ ሰራና አቆማለሁ መድኃኒቱንም አቆማለሁ ስራውንም አቆማለሁ ከዛ ባለፈው አንድ ሌላ ስተት ሰራ ምንድነው አንተ እንደውም ጥሩ ብዙ ሰዎች እንዳይያዙ ነግሬያለሁ ከአሜሪካ እዚ ከመጣው በኋላም ያው ሰዓት ስለሌለም ይሄ ነው ከአሜሪካ የመጣ ሰው ያወቀ እንዲያገባኝ ብዙ እንትን ብለው ነበር ጨርሰው ነበር ነው ያላገባም ቢየም ቢያልኩ ብዙ ልጆች በጣም ብዙ እንደዚህ አላገባም ቢየ እንትን ቢያለ አሁንም እንደዛው የሸሻው ነው መኖረው እና የመጨረሻው አንድ ቀን ግን እኔ ቡቲክ ሰራ ነበር የሆነ ጊዜ ለተወሰነ ወራት እናዛ ቡቲክ የሆነ ልጅ የመጣ ፊት ለፊት መኪና ያቀው ነበር ሃይሉክስ እና ይቆማል ፊት ለፊት ያኛል ከዛ አንድ ቀን ከጓደኛው ጋር ገብቶ የለናቴም የሆነ ቃ ምናምን ብለው ቃ ገዙኝ ሽቶ ምናምን እና ሄዱ ከዛ በኋላ ግን የመጣ ይቆማል ጓደኛው የመጣ ነው የሚወስደው እኔ አላቅም ምን እንደሆነ ከዛ የሆነ ጊዜ ስልክ ቁጥር በወረቀት ጽፎ ጓደኛው በዚህ ደውይልኝ ፈልጌሽ ነው ብሎ ሰጥቶኝ ሄደ ቡቲክ መጣ ምንድነው ሰላም ነው ሰላም ነው ቃም ታስቀምጪልኝ ነው አለኝ እሺ ብዬ ደወልኩ ስደውል ግን የዚህኛው ሳይሆን መኪና የሚያቆመው ልጅ ነበር አሁን በህይወት የለም እሱ ከዛ ስደውል ማለበል አለ ኧረ ደውይልኝ ብለህ ቅድም ሰጥተኸኝ ነበር ቡቲክ ስል እኔ ነኝ እኮ እሱ አይደለም አለኝ ከእሱ ጋር አወራ ምን ፈልገህ አልኩት ለምን እዛ ጋር መጣና ቆም ይመስልሻል እኔ እኮ ምናምን ነገር ብሏልኝ አይ እኔ አልችልም እንደዚህ አልችልም ብዬ እንብ ያልኩት ከዛ በኋላ ነገርሽ በግልጽ እንደዚህ ስለሆንኩ ለሻለ ብዙ በጣም ሲያስቸግረኝ ነገርኩት መኪና ውስጥ ገብቼ በመወጣበት ሰዓት ሰፈሪን ሁሉ እየመጣ ምናምን ትንሲል ነገርኩት እኔ አልሆንም በቃ በዚህ መንገድ አትምጣብኝ እኔ ላንታ መሆን ሰው አይደለሁም አልኩት ችግር የለውም ይሄ እኮ ቀላል ነው አለ ምንም ችግር የለም አለ እኔ አላደርገውም አልኩኝ ከዛ በጣም ብዙ ጊዜ ከለመን የዋለ የሆነ ቀን መጥቶ በጣም እንትን ብሎ አልቅሶ ካሁን በኋላ ፊቴን አታየኝም ብሎ መኪናዬን እንዳይሄደ ዝግዛግ ስለሚነዳ ስለነበረ ደወልኩ መኪናውን አስተካክለን ዳ ምንድን ነው ስለው በቃ አንቺ ለኔ ብታስቢ ኖሮ ሽቲኝ ነበር ምናምን ብሎ ሄደ እንደሄደ ከሄደ በሁለት ሰዓት ልዩነት መኪናው ተገልብጦ እሱ ሆስፒታል ገብቶ ነበረ እና ሆስፒታል ገባ ከሆስፒታል ከገባ በኋላ ተወሰነ ሰዓት በኋላ ጓደኛው እኔ ጋር ደወለ ከሱ ስልክ ወስዶ ምን ብሎ ነበር የጓደኛዬ ወደ ውጭ ሊበር ስለሆነ ይህ ወረቀት ሰጠኝ ማለት ነው እኔ ጋር የደወለው ሊሄድ ስለሆነ ወደ ውጭ ሽኝት እናደርግለታለን ብሎ ለምኖ ነበር ያን ጊዜ አልሄድም እኔ ከአንተ ጋር ምን ቤት ነኝ ብዬ እምቢ ብያለሁ እሱ የሚበርበት ምሽት ነበረ ጓደኛው በረራውን አቋርጦ ሆስፒታል ነበረ ልጁ ጋር ከዛ እሱን አምጣት እሷን እና አንዴ ብቻ ማየት ፈልጋለሁ ብሎ አላለኝ እኔ አላቀውም መጣው ሰደኝ አልኩኝ ሄድኩኝ ሆስፒታል ለክስ እኔ ገብቼ ሰላም እንደዚህ አይናገርም በወረቀት ነው የሚያወሩት በስክሪፕቶ እየጻፈ ነው የሚያስረዳው ሐሳቡን ጆሮው ግን ይሰማል ከዛ በኋላ ለክስ ገባ ሞተ እኔ ስገባ ማለት ነው ከዛ ቤት መጣው ስራው አልፈልግም ይሄ ፖቲኩ ለቅቄ ሄድኩኝ ይጸጸትሽ ነበር ማለት ከሁለት ሰዓት በኋላ ነው ካገኘሽው ከሁለት ሰዓት በኋላ ነው እኔ ምክንያቱ ብለሽ ተጸጸች ነበር እዚህ ጉዳይ እና ከዛ በኋላ ሄድኩኝ ስራውን አልሰራም ሄድኩ ቡቲኩን ለቀኩኝ የቤት ለብሱ ቀን ተቀመጥኩ ያኔ ነው ሌላም ልጅ ደግሞ እዚህ በቤተክርስቲያን ዙሪያ ደግሞ በረኪና ጠጥቶ የሆነ ልጅ ምረብሾኝ ነበር እና የምሮ ይጠሩ አልነበረም አግቢኝ በሚል ማለት ነው ነግሬያቸው ይሁን ለምንና ለምን እግዚአብሔር እኔን ፈጠርከ ይመቃ ካልሆነ ደግሞ ለምን ሰዎች እንዲቀርቡኝ ታደርጋለህ በሚል ትብይ ነበረ ከዛ ሄድ ግን ያው ሰዓት ስለሌለ አንስተ ሰርቻለሁ አልነገርኩም እሱ በፌስቡክ የሆነ ልጅ ተዋውቂ ስተት የመጨረሻ እስከዛሬ ብዙ ተጠንቅቄ ወደቅኩበት ነው የምነግርህ ከዛ ልጁ መኪና ከሞተ በኋላ ከዛ የተነሳ ነው ይሄኛው ስተት የሰራሁት እና ፌስቡክ ላይ የሆነ ልጅ ተዋወቀኝና በቃ በጣም ሲያስቸግረኝ እኔ እንደዚህ አጠይቀኝ በዚህ ጉዳይ እህት ልሆን እችላለሁ አልኩት እዚህ ሀገር አይደለም
ለምን እኔ ምንድነው ችግርሽ ብሎ በጣም ሲጠይቀኝ ነገርኩት። ደዚህ እንደዚህ ነው አልኩት። ይሄም እኮ ምንም ማለት አይደለም። እኔ ደግሞ ደሚ ኦፕላስ ነው አይዘኝምና ከኔ አንቺን ከዋከብሻለሁ ብሎ በጣም አልከስ። በጣም አካንተኔ ፌስቡክ ፕሮፋይሌ ላይ ስልክ ቁጥሬ ገብቶ ነበርና ስልክ ቁጥሬን ወስዶ በጣም ቆሚያ መቀመጫ ሲያሳጣኝ ባካል እንገናኝና አውራ ሲለኝ ሄድኩኝ። እሱ ያለበት ቦታ ቅርብ ነው። ሄድኩኝ። ከዛ በቃ ምንም አልጠየቀኝም። ማደር አለብሽ አለኝ። ነገርኩት፣ አለቀስኩ፣ ለመንኩት። ልጆች አሉት፣ ትዳር ነበረው፣ ተፋቷል። ግን ስለ እሱ ጤንነት መረጃ የለኝም፣ ምን አይነት ውጤት እንዳለው እሱ ያለውን የማውቀው እና ይሁንም አልኩት። በፍጹም አለ። አለቃልቅሽ ረጅም ሰዓት ለምኛው ነበር፣ ልጆችን አሳድግ፣ ከአንተ እንደዚህ መሆን የለብም፣ የኔ ይበቃል ምናምን አልኩ። አይሆንም ብሎ በጣም እንትን ብሎ አደርኩ ማለት ነው። ከሱ ጋር ጀምር። ከዛ በኋላ ግን ልክ በቁጥጥሩ ስር ሊያደርገኝ ሞከረ። በቃ ከዛ በኋላ እሱ በሚለው ብቻ ነው መውጣት። ድንገት ሌሊት ላይ ደውሎ 3 ሰዓት ላይ ተነስተሽ ነይ ይለኛል። እሱ ያለበት ቦታ አልመጣም፣ በዚህ ሰዓት ማለት አልችልም። በቃ እንዴ ሚስትም አለው ልጆች ተፋቷል፣ እስር ቤት ነበረ ያላቅም። ከዛ በኋላ ነው ያ ብዙ ነገር ያው በግልጽ ግን ነግረሻ ያለውን ነገር ነግረዋለሁ። ግን ከነገርኩ ስህተት እንደ ስህተት ልትቆጥሪ ይቻልሽው እንጂ ማድረግ አልነበረብኝም። እስካሁን ብዙ ሰው ላይ አላደረግኩትም ያን ነገር። ግን እሱ በጣም አሸነፈኝ። አይሆነ እንዲህ ያኛው ልጅ ስለሞተ እዛ ብዬው ከቡቲክ ላይ እንደገና ይሄኛውን ብዬ እኔን የምሞተው አንቺን ቢያልሽኝ ቀን ነው አለ። ይሄኛው ማለት ነው ተዛኛው ሊሆን ይችላል እንዲህ ብዬ እሻልኩኝ አደረግኩት። ከዛ በኋላ 2 ወር ድረስ እንኳን አልሄደም። በቃ ይመጣል እዚህ መውጫ መግቢያ ቤቴን ሰፈሬን አያውቅም። ሰፈርሽን ቤትሽን አሳየኝ ነው የሚለው። ሰፈሬን ካሳየሁት ደግሞ ማንም ሰው ቀና ብሎ ካየኝ ይጣላል። ምን ፈልጋ ነው የምታያት ምናምን ይላል። ከዛ በቃ እኔ እምነቱም ደግሞ የተለየ ነው ከኔ። መጀመሪያ ዋሽቶኛል። እንደኔ እንደሆነም ነበር የሚያወራ የነበረው። በኋላ በዚህ ሁኔታ ውስጥ ከእሱ ጋር መነካካትሽ፣ አብረሽ ማደርሽ ይቆጭሻል በጣም ብዙ። አሁን ያስፈራራኛል፣ ይዝታል። አሁን እኔ ትንሿን ስልክ ነው የምጠቀመው። በትልቁ ስልክ ስጠቀም ብዙ ነገር ይናገራል። ህይወቴን እንደሚያጠፋ ብዙ ነገር እንደሚያደርግ ቢሮ አብሬው ካልኖርኩ በጣም ከባድ ነገር እያሳለፍሽ እንደነበር እናውቃለን። የተለያየ ቦታ እገዛም ለማግኘት ሄደሽ እንደነበር ነግረሽናል። መጨረሻ ላይ እኛ ስናገኝሽ በዚህ ሁኔታ ውስጥ ነው። እንግዲህ እናቴ ናት፣ መንገድ ላይ ስራ ሰርታ አይደል? የሴፍቲኔት ነው። አዎ ሴፍቲኔት፣ ሴፍቲኔት ሰርታ ቤት ክራይ የምትከፍልልኝ እሷ ናት። ልብስ አጥባለች እሷ ናት ቤት ክራይ የምትከፍልልኝ። እኔ በጣም ይሄ ነገር ያመኛል ብለሽ በዚህ ሁኔታ ውስጥ እያለሽ ነው ያገኘንሽ። እና ቢሮ የምክክር አገልግሎት እየወሰድሽ ነበር። በተወሰነ ደረጃ ለቤት ክራይ የምትሆን ድጋፍ እንድታገኝም ከተለያዩ ድርጅቶች ጋር አንቺን ለማገናኘት ጥረት ስናደርግ ነበረ። እስኪ 1-5 ደቂቃ አለችን። አሁን ያለሽበት ሁኔታ ምን ይመስላል? እንደምታስቢውስ ነገር ምንድን ነው? አንቺን ማገዝ ለሚፈልጉ ሰዎች እስካሉ ልትነግሪያቸው የምትችው ነገር ምንድን ነው? እኔ አሁን ማለት እኔ መረዳት አልፈልግም። እኔ መጀመሪያም ቢሆን እኔ መረዳትን አልወድም። በቃ ያመኛል። እኔ በቀደም ራሱ እናንተ በጣም ብርዶች ናችሁ፣ ጥሩዎች ናችሁ፣ ወንድምና እህት እንዳለኝ ይሰማኛል። አሁን ላይ ማለት ነው እኔ የሆነ ሰው ስለ እኔ ግድ የሚለው ሰው አግኝቻለሁ ነው ብዬ ማስበው። ግን እኔ መስራት እችላለሁ። እግሬን ያመኛል ትንሽ፣ ብዙ ረጅም ሰዓት አልቆምም እንጂ መስራት እችላለሁኝ። የሆነ በነፃ ሆኜ ወጥቼ ገብቼ ዘግቼው መውጣው ከፍቼ የምገባበት ና የምሰራበት ብዙ ጫና የማያደርግብኝ ነገር ከሆነ ራሴም በደንብ ማኖር የምችል ሰው ነኝ። እኖራለሁኝ፣ መኖር እችላለሁኝ። ግን እስካሁን ድረስ ደግሞ እናንተ ከጎን የሆናችሁ እያደረጋችሁልኝ ስላላችሁት ነገር በጣም ነው የማመሰግነው። እናትሽ እንዴት ናቸው? ቤት ላይ የሚከፍሉልሽ በምን አይነት ሁኔታ? ብረት ቤት ነው የምትኖረው። የእሷ በጣም ትንሽ ብር ነው የምትከፍለው። ለእኔ የከፍ ያለውን እየከፈለችልኝ ነው የምትኖረው። እና እንዳይከፋኝ ያው ያለፍኩበትን ስለምታውቅ ምርጫ የላትም ብላ ታስባለች። ያው ያለሁበትን ሁኔታ ስለምታውቅ ነው ማግባት እንደምችል ብዙ በጣም ልዩ ህይወት ውስጥ መኖር እንደምችል እንደነበረ ይሄ ነገር ባይሆን ኖሮ ብላ ታስባለች። እና አንቺን ትሪት ከማድረግልኛለች እንዳይሰማኝ ሌላ ዘመድስ ወንድምህት ማንም ሰው አኖሪ ልኑር አልኑር እንኳን ግድ አይላቸውም። እነሱ እሷ ብቻ ናት በቃ። እሷ ደግሞ እያልኩ በዚህ ኮቪድ በሆነበት ሰዓት እንኳን ስንት ዓመቷ ነው? ብረት በብረት በሆነ ቤት ውስጥ ነው የምትኖረው። ውሃ የለውም፣ እዛ ቤት ውስጥ ነው፣ ወንዝ ዳር ነው።
እና ቀልፋ ያስደኛ እንደታ በቃ አሁን ዝናብ ሲሆን ጉርፍ ወደ ወንዙ እንትን እና ይገባ ይሆን ይወስዳት ይሆን በቃ በጣም ብዙ እንትን ውስጥ ነው በቃ ሶጣ ስጋባ ዘዛ ቢሲዲ ያመኛል እንዴት ከፍልልኛል ይችላል ማንንም እንደምትከፍልልኝ እንኳን አያቅ እህቶቼ ወንድሞቼ ያውሳ ተነግራችሁ ይሆናል እንጂ ሌላ ጎረቤት አያቅ ከቤት መውጣት አልቻልሽም ስራ መስራት አልቻልሽም በጣም ነገር ከሆነ በኋላ በጣም ጥሩ አይደለም እስቲ ስራ ሞከር ያለው ስራ እንግዲህ አይስደኝም ረጅም ሰዓት ይነስረኛል ረጅም ሰዓት ትንሽ አው ስጨናነቅ ትንሽ ማሰብ ከጀመርኩኝ የሐሳብ ካይምሮ ያውጣ መተው ራሱ ፈልግ አይተወኝምና ረጅም ሰዓት ይነስረኛል በጣም ረጅም ሰዓት ራሴን ያመኛል እየሰራሁ ያለ ራሱ ይነስረኛል ሰው ደግሞ እየሰራ ሲነስረ ደስ አይለው ትንሽ ሲሆን እንጂ በጣም ብዙ ነስር ሲነስረ አይፈልኩም እና ያቋረጥኩኝ ነው ሞጣ ኮኔ አሁን በኮቪድ በነበረ በመጣበት ሰዓት ላይ ያቋረጥኩት ከዛ በኋላ ስራ አልጀመርኩ አንዳንድ መዋል ለመዋል አይምሮ እንዲያርፍ ብዬ አንዳንድ ቦታ ለመዋል ብዬ ሆነ ቦታ ይሄድኩኝ መዋል ጀምሬ ነበር ግን ፍቃደኛ አይደለችም እህቴ የምትሰራበት ቦታ ነበር አሁን ትንሽ ነገር ራስሽን ወደ ስራ ምትገቢበት መንገድ ቢመቻች ያንን ለማድረግ አንቺ ዝግጁ ነሽ እንዴ ትንሽ የምክክር አገልግሎት በእኛ ቢሮ በአስተራቂ ቢሮ ከጀመርሽ በኋላ ትንሽ ተስፋ ነገር እየታየሽ መጥቷል በጣም ወጣት ነሽ ቆንጆ ነሽ የ31 አመት ወጣት በቃ ብዙ ተስፋ ብዙ ጉልበት ብዙ ኢነርጂ ያለሽበት ያሳለፍሽው ነገር እንደተጠበቀ ሆኖ ግን ብዙ ነገር ማድረግ ትችያለሽ የሚል እምነት አለኝና ትንሽ ተስፋ ነገር እየታየሽ ነው ለመኖር ሊጓጓሽ ነው አዎ በጣም አሁን በተለይ ከእናንተ ጋር ስገናኝ እናንተና ግን ቺሲል ያልቅሽ ምን ብዬ ትንሽ ካንተኔን አቅልይ ስለሚሄድ ደስ ይለኛል በጣም የሆነ ሰው እንዳልኝ ይሰማኛል አይዞሽ ጥሩ ተለይን ያለሁት ቢሮ ባለው ነገር እንግዲህ እንቀጥላለን ካንቺ ጋር ምክክራችን ከባለሙያ ጋር ያለሽ ነገር ይቀጥላል ግን አንድ ነገር በጣም ተስፋ የሚሰጥ ነገር በጣም ከባለሙያ ጋር ያሳለፍሻለሽ ሆነ ነገር ጥሩ እንደሆነ አቃለኩኝ በመንፈልግሽ ሰዓት በቀጠሮሽ ሰዓት በጊዜ ትገኛለሽ እኛ ምን ችለውን እናደርጋለን ከጎንሽ መሆን የሚፈልጉ ሰዎች ደግሞ ይደውላሉ በ0902359935 ላይ ይደውላሉ እዚህ ስቱዲዮ ባለ ታሪክ ስለሆንሽ አመሰግናለሁ አና ሰግናለሁ ሳምንት በሌላ ታሪክ ተመልሰን እንመጣለን አስተራቂ የሬዲዮ ፕሮግራምን ያደመጣችሁ ሱፐር ደብል ቲ ጀነራል ትሬዲንግን እናመሰግናለን እንተስኖት ይልማነኝ ያደና ስንሆን ሁሉም ነገር ሰላም ይሆናል ፈጣሪ ኢትዮጵያንና ህዝቦቿን ይባርክ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር